السلام عليكم ورحمة الله وبركاته. عياتكم استراحة مثلنا. لا لا تدونا مويا. لا يا ولد. اي شيء شيء بس لا تدونا مويا. اوكي. ليش انت ما تلعبين؟ استراحة متان يا جدة استراحة من اندمي مثل ايو بطعم دس الى البنجرات الناس هي من نافش يعني بنجرات الناس اندزي سفي ميامر استراحة يا مجمرة عينو ميقابا رياد اندزي قدمون يا عينو هي يا جدة نو تبين تدخلين؟ تدخليني؟ تروحين؟ تروحين؟ ايوه تروحين؟ تروحين؟ تعالي تعالي داي تعالي لا بتأمن يا عمرو እንደፈለኩ ፎ ማለት አልቻልኩኝማ ሰዎቹ ወንድ የለም ብዬ እዝናናለሁ ሲል ወንድ መጣ ወንዶች ባይኖሩ ደስ ይለኛል ያው ንቃሜን ከፍቼ እንደፈለኩ ፎ ማለት ስለሚፈልግ ማለት ነው ያው በነገራችን ላይ በጣም ያምራል እስትራሃው አንተ ሰውዬ ውጣ እንጂ ከዚህ እሺ ምን ይሻላል እናንተ የዋስ ምን ይሻለኛል ዘና ማለትም ፈልጌ ነበር የሀገራችን እንትን አይመስልም ይሄ እንዴ ነው
እንዴት ነው የሚባለው? ያ አላህ ያ አልሙሂም ከሪያድ ወደ ጅዳ ወደ ጅዳ መጥተን እንደዚህ እየተዝናናን ነው ያለ ነው። ትላንት ሰርግ ነበረን፣ ዛሬ ደግሞ መዝናኛ ቦታ ሂደናል እና ስራው ደግሞ ይሄንን ይመስላል። ይሄ ውጪው ነው፣ መናፈሻ ነው። ውስጡ ደግሞ በጣም ነው የሚያምረው፣ ስፋቱ፣ አበባው፣ ክላስ ክላሱ፣ ሁሉም ነገሩ ያምራል። በጣም ነው የሚያምረው። ያቺ ሰራተኛችን ናት። ሾየ ሾየ አሁን ከነ ንቃ ምስቴ ጋራ እነ ሂጃቤ ጋራ ፏልበል እና የእስትራሃው ይሄንን ይመስላል። ኢንሻአላህ ያው በነገራችን ላይ ኢቅራ ቤተሰቦች ቁርአንን እየቀራን አይደለም፣ ግን ያው ኢንሻአላህ ስላልተመቻቸኝ ነው። ሲመቻቸኝ ደግሞ ወደ ሪያድም ከተመለስን ቁርአናችንን እንጀምራለን እንቀጥላለን። ኢንሻአላህ ኡስታዙ ከተመቸ ኡስታዙ ያስቀራቸዋል ቢኢዝኒላ። ሰውዬ ራሱ እየተጫወተ ነው። ላሳያችሁ እንዴ? እየተጫወተ ነው። አያችሁ አያችሁ ብዬ ተስፋ አድርጋለሁ። እና ኢንሻአላህ እንጀምራለን በአላህ ፍቃድ። ሰውየው እንዴት እንደሚጫወት አያችሁት? ይህንን ካሳየኋችሁ ይበቃችኋል። ከእንግዲህ ሊያን ሾያ ሾያ